Go back, go back. هاي تكمل. فاللي جاي هنا الف لكم بيرو يكو يالو عندنا او كل كل من متانا من فلكين سلا فلكيني متوت عشان اقدر لي نمي فلكين مع نمي اللي ممرت اصفه يفلق ارس وي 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 بتقام يكرتا دبور مالت انت لا او بليس كوش بال ይቅርታ እኔ በመልክ ስለማላክ ነው ጻፊውም እንደቷን ነው እሷ ጋር መልክ ተስቀምጨልህ ነበር እንደጋጣሚ እኔ ባላስተምርህም ያስተማሩ መምራ ግን ስላንተ ጉብዝና አውርተው አይጠጉ የሚያወራ መስጠፍ ተወቃል ለምን ነው ትምህርት የምታቋርጠው ሰው ማርና ግቤ መብላት አቆመ ገዢ ጠፋ አልገባኝም የማታ ተማሪ ነኝ مرتين مماره كبيرنا ماري يشتغل تاريخو يكرر عن دامة تولي السيمستر بچانو يكرر تاقاش مدير تفضل لنا الفقر اللي هنقج بل لمن فلقو لمن تيري على لمن اندى ترعين يمتاقو انتا لمن اندى مير قل نقر جلال نقرين عزانيتا مكر ادنا قوت سالتش قوبزنا برك አንድ አመት ሲቀር እንዴት ታቋርጣለ ምናም ሰለቼ ባዶ ምክር ባዶ ትህትና ግብዝ አለም ሁለት ሴሚስተር ነው የቀረኝ ልክ ነው ከፍዬ ሳልመዘገብ ሁለት ሳምንት ታስተምሩኛላችሁ ቆይ ደቦል ተረጋጋ ችግር ይገባኛል ቅቤና ማር እየሸጥክ ነበር የምትማረው ያልሰራሁት ነገር የለም አንደኛ አመት የጨረስኩት ስራ ሳልመርጥ ያገኘሁት ነገር እየሰራው ነበር ሁለተኛ አመት ስገባ ግን ክፍያው ጨመረ አልቻልኩም ባሌ የሚኖር ገበሬ ወንድም አለኝ ከምታቋርጥ ብሎ ማርና ቅቤ በርካሽ ገዝቶ ይልክልኛል እሱን እየሸጥኩኝ ሁለት አመት ተማርኩ ጥሩ ጊዜ ነበር አሁን ግን በቃ አሁን የሚገዛ አጣ ነው ታዲያ እዚህ ምን አደርጋለሁ እሺ ቅርታ ማሩን በርካሽ እንዳልሸጠው የሚገዛው በውድ ዋጋ ስለሆነ እንኳን ለትምህርቴ ክፍያ ለኑሮ ማላተርፍ ወንድሜም ለዘርና ለማዳበሪያ ባጠራቀመው ገንዘብ ነው ማርና ቅቤም ገዝቶ የሚልክልኝ የእርሻ ወቅት ከመድረሱ በፊት ገንዘቡን ይፈልገዋል ይገርማል ቁርስ አልበላ ነው የወጣሁት የምሳ ሰዓት ደግሞ ደረሰ ምሳ እየበላ እናወራለን እሺ ለችግር መፍትሄ እንፈልጋለን እንውጣ አንዴ አጎቴ ልጅ የዩኒቨርሲቲ የመውጫ ፈተና አልወደቀ መሰለኝ እና ለዛ ነው እንዴት ተቸግሮ መሰለ አጎቴ ያስተማረ ተማርቆ የጦረኝ ያህል ብለው አይደል አጎቴ አይለፈለ ሲለው እኮ ድሮ ነበር እንደሱ ሲባል ማቀው አሁን ራሱ አያቴን ይመስል የሚቀጥለው አመት ይደርስባቸዋል ያው ያለፉት ተማሪዎች ድንጋይ ላይ ቁጭ ብሎ ደመናቸውን ሲሞቁ አንተ ተቀለዳለህ አይደል በዚህ አመት አዲስ ቅጥር የለም ሲላ ሰማሽ መንግስት
እትዬ የምትለው እውነቷን ነው ማለት ነው? አረጊት እኮ ብዙ ነገር ትላለች። ስለየትኛው እውነት ነው የምትለው? ስለ ትምህርቱ። ሁለት ጊዜ ዩኒቨርሲቲ ገብተውታል። ተባረው እዚህ አይደለም። እሷም ተባሮ ነው አላለችም። ግን ለምን ተታወጣ? ምን መሰለሽ? ልክ 12ኛ ክፍል እንደጨረስኩ የተማርኩት ቲያትር ነበር። ወይ ቴዲ፣ ተዋናይ ለመሆን? ምን ነው? አይ ምንም። አንተም እትዬም ጠቅልላችሁ ያዛችሁት እንደው የዘራ ያስመስልባችሁ። ልክ ነሽ። እኔም ሁለተኛ ዓመት ስደርስ ሀገሪቱ የዘራ ባዜ እንደተጠናወታት ተረዳውና እርግፍ አድርጌ ትቼው መጣሁ። ቴዲ ደግሞ እያሾፍክብኝ ነው አይደል? ከዛስ? የሁለተኛ ዓመት ትምህርቴን ስጨርስ ምን እንዳደረኩ ታውቂያለሽ? ምን አደረክ? የተማርኩትን ሰፈርኩት። በጣሳ ነው? እውነቴን ነው። አንድ ዓመት ሙሉ ለሰባት ኮርስ አንብብ የተባልኩት መጽሐፍ ከአስር አይበልጥ። ጊዜ አሳዘነኝ። ያነበብኩበት? ያላነበብኩበት። በዚህ ተሰፍሮ በተሰጠን አጭር እድሜ አንድ ዓመት ሙሉ ለአስር እና አስራ አምስት መጽሐፍ ባባከን እውነት ፌር አይደለም። ሁለተኛ ዓመት ላይ ላልመለስ በዛ ወጥች ይበር እንዴ? በቃ ዝም ብለህ ታውቀው። ጋዜጠኞች ሰብስቤ መግለጫ ሰጥቻለሁ። እንደሱ ማለቴ ሳይሆን ዊዝድሮ አልሞላህም ወይ ማለቴ ነው። ዊዝድሮ? ዩኒቨርሲቲ ገብተሽ ነበር እንዴ? ገብተሽ ነበር አይደል? ባኬኔ ዩኒቨርሲቲ ህይወት ነው ኑሮ። ታዲያ ዙሪያ አልጨረስኩልሽም። እያዳመጥኩ ግን እንደሱ አይደለም። እንደዚህ አይንሽን እንዳይገቡ ማውራት የምፈልግ አይንሽን ሳይኮ ዝም ብለህ አውራ አውራ አይለኛል። ምን ነው አይኔ መነጋገሪያ ማይክሮፎን ይመስላል እንዴ? በአይንሽ እኮ ነው። በአፌስ የማይ በል ጨርስልኝ። የጠይቁ ሁለተኛ የተማርኩት ታሪክ ነበር። ምን ነው የታሪክ ተማሪዎች በአመት ከአስር መጽሐፍ በላይ ያነባሉ ሲባል ሰማ። ይበልጥ መማር የፈለግኩት የኢትዮጵያን ታሪክ ነበር። ሶስተኛ አመት ላይ ስደርስ ግን አቋረጥኩት። የሌላ ሀገር ታሪክ ተማር ተማራለ ይሁን አይነ ጥላም አለበት። ሄዲ የኢትዮጵያ ታሪክ ትምህርት እውቀት መሆኑ ቀር ማለት የታሪክ ትምህርት እውቀት የምትገበይበት የምትመራመሪበት መሆኑ ቀር ጎራ ለይተሽ የምትዋጊበት ሆነ። አብዛኞቹ የታሪክ ምሩቃን ጎራ ለይተው መዋጋት ሆነ ስራቸው። ኧረ እባክህ። አዎ ታዲያ እኔም ከተመረኩ ወይ ዘማች ወይ ደግሞ ተዋጊ መሆን አይቀርም ብዬ በሶስተኛ ዓመት ላለመለስ ቀረ። እና ዝም ብለህ ቁጭ አልክ? አይ ዝም ብዬ ቆም። ሂድ። ከዚያስ? ከዚያም ጥያቄ መልሰህ ጨረስክ? አልጨረስኩም። እኔ እንጃ አልጨረስክም። ግባ ግባ። ሰላም ናችሁ? አይ ተስፍሻ። እንዴት ናት ተስፍሻ? አይ ተስፍሽ እንዴት ዋልክ? እዚህ ጋር ነው። እዚህ ደግሞ ቡና ጠጣ። ግሩሜ ጓደኛ ታብላሽ። ምንድን ነው ተስፍሽ? ምንድን ነው?
ምን አመጣተናል? ምንድን ነው? ቅቤና ማር። ቅቤ? የምንድን ነው ተስፍሽ ማለት? ማይ ፍሬንድ ዩ አር ኮ ተስፍሽ። ለሀረግ ያምጣላት ነው? እቺ ደሞ ከየት ነው ማመጣላት? እኔ ምን አውቃለሁ? ፕሮባብሊ ከመጫ ለሀረግ የውዷቴ ስንትና ስንት ነገር ማምጣት እየቻለ ለምንድን ነው ቅቤና ማር ገዛለ? እሱን አንተ ነው የምታውቀው ተስፍሽ። ሜቢ ኦርጋኒክ ስለሆነ ይሆን? 10 ኪሎ ቅቤና 10 ኪሎ ማር ነው። እዚህ ደርሰናል እንግዲህ። ተስፍሽ እየነገርክ ኑሮውን ለመደገው መወሰነ መልካም ሆኖ ሳለ ቅቤና ማር መምረጥ ግን ግድ ነው። ጨርሹ ጨርሹ። ጥሩ ነገር አልመረጥክም ተስፍሽዬ። ምንድነው የምታወሪው? ይቀልጣል ያለች ነው። የቀለጠ እንደሆነስ? የሚቀልጥ ነገር ደግሞ አያዋጣማ። ያቀልጣል። ተስፍሽ በትርፍ ጊዜ ንግድ ጀመርክ እንዴ? ተመስገን። ከዚህ በኋላ ኑሮ ተወደደ፣ ገንዘብ ቸገረኝ ያካታማረረም አታላዝም። አለቀ። ኡ ያገሬ ሰው ግን ለምን ነው ሳይዳመጥ የሚያወራው? ያቀልጣል ይቀልጣል፣ አታላዝንም፣ ጥሩ አስባል። ምን ሆናችኋል? ያማችኋል? አናቱን እኮ ነው። እስቲ እናዳምጠው። 1 2 3 ጻይስ ቤት ይሆናል። በጣም ጥሩ። ከፀሐይ ጋር አራት ይሆናል ማለት ነው። ግን አምስት ሰው ነው የሚያስፈልገን። አስቴር የለችም? እንደ እጅ ልብስ እያጠበች ነው። ምን ነው? በጣም ጥሩ። ከአስቴር ጋር አምስት አምስት ሰው በቂ ነው። ለምኑ ተስፍሽ? ምንም አልነገርከንም እኮ። እነግራችኋለሁ። መጀመሪያ በዋጋው እንስማማ። 10 ኪሎ ቅቤ ነው፣ 10 ኪሎ ማር ነው። ቅቤው በኪሎ 1000 ብር ነው፣ ማሩ በኪሎ 800 ብር ነው። አይ ተስፍሽ እንዴ ትንሽ አልተወደደም? ከቦታው ስንት ብታመጣው? መቼም ቅቤ የሸኖ መሆን አለበት። ሁለቱም የሸኖ ናቸው። የሸኖ ቅቤ እንጂ የሸኖ ማር ሲባል ሰምቼ አላውቅም። ውይ ሐረግዬ ባሰብ ይሆናል እንጂ እኮ የሸኖን ማር የሚያክለው የለም። አዎ ሐረግዬ የሸኖ ማር እኮ አንደኛ ነው። ግን ቢሆንም ዋጋው ተወዷል። በቀደም ለታ የሸኖ ቅቤ ያውም ለጋውን 1 ኪሎ 800 ብር ነው የገዛሁት። ትንሽ ቀንስ ሐረግዬ። የመጣው በውድ ነው እያልኩሽ። አይ ተስፍሽ በሀገር ዋጋ አድርገው እንዴ። ይህን ቅቤው ራሱ የበሰለ ሊሆን ይችላል። አረ ሐረግዬ በእናትሽ ከተናቀ አንድ ሳምንት የማይሞላው ለጋ ቅቤ ነው። እርግጠኛ ነህ? ሲሪየስሊ አሁን ቅቤ ተራ ያለው እየመሰለኝ ነው። ለማንኛውም እያንዳንዳችሁ 2 ኪሎ ቅቤና 2 ኪሎ ማር ትወስዳላችሁ። ቅቤው በኪሎ ቅቤው 2000 ብር ነው፣ ማሩ 800 ብር ነው። በአጠቃላይ 3600 ብር ትሰጡኛላችሁ። ቆይ አንተስ? እኔ ምን የተቀመጠበትን አህያ እንደማይቆጥረው እንደማሞቅ ይልሆን ክቤ። ተስፍሽ ይሄ ነገር የማርና የቅቤ ቁብ እንደማለት ነው። በለው ጎሽ፣ እንደሱ ከሆነማ ሰብሳቢ ነው መጀመሪያ የሚወስደው። እቁብ ላይ እንደሱ ነው። ውይ ሐረግዬ ዝም ብለሽ አንቺ 3600 ብር ስጭኝ። እንዴ ተስፍሽ አንተስ? ይኸውላችሁ እኔ ለልጁ ምሳ ጋብዣዋለሁ፣ ለአንዳንድ ነገር ደግሞ እንዲሆነው 1000 ብር ሰጥቼዋለሁ። ኧረ ተስፍዬ ዛሬ እኮ 19 ነው እና ተበድሬ ልሰጠው አልችልም? አንደሱ ከሆነ ትችላለህ። እንደሱ በላ ተስፍሽን ያህል ምስኪን ነው እንዴ? ምስኪን በይው፣ ቃሉን አትፍሪ። ምስኪን ነሽ ነው። ገንዘብ የለኝም። ለሰላሳ ቀን ተብሎ በሚሰጠን የወር ደሞዝ ሁለት አሃዝ ቆጥሬ አላውቅም አይደል? አልገባኝም። ለሰላሳ ቀን ተብሎ በሚሰጠኝ ደሞዝ ከአንድ እስከ ዘጠኝ ብቻ ነው የምኖረው እያለች ነው። ቹቺዬ እስኪ አበል በይ፣ እንትን ወርዷል እኮ ተስፍሽ። አንቺ ምን እንደነሱ እዚህ ማህበር ውስጥ ገባሽበት? ሐረግ ለምንድነው አበል በይ ያልሽኝ? የኔ ቆንጆ እንዴት እንደምወድሽ እኮ ይኸውልሽ። ቹቺዬ ከአስር እስከ ሰላሳ ያሉትን ቀናት ሲያማርር ሲራግም እንጥሉ ወረደ እያለች
በዚህ ሌቭል በራስ ላይ ማሾ ታጭቹዬ እሄ እሳት ሆኖ እንደ ነበልባል የሚገረፍ የኑሮ ውድነት ልምታልፊው በራስ ላይ ስታሾፊ ብቻ ነው። ለማንኛውም ገንዘቡ ዛሬ ፈልጓለሁ። ቆይ ግን ማን ነው እሱ? ማ ምሳይ ጋበዝከው ተበድረህ የለገስከው? አንድ ጎበዝ አራተኛ አመት የማታ ተማሪ ነው። ከባሌ ወንድሙ ቅቤና ማር ይልክለታል። እሱን እየሸጠ በትርፉ ይማራል ይኖራል። ከባሌ? አዎ ምን ነው? የሸኖ ማርና ቅቤ ነው አላልከም? አልገዛ። ሀረግዬ ወደ ባሌ ለመሄድ በሸኖ በኩል አድርገሻል አይደል የምትሄጂው? በሸኖ ያለፈውም ከሸኖ የመጣውም እኩል ትንሽ ቀንስ። ፕሊስ ተስፍሽ፣ ልጁ ምን ሆኖ ነው አለ? አልሸጣል ማርና ቅቤው። ወይ ምስኪን። አትሊስት ይሄንን ቅቤና ማር ብንገዛው ይሄን ሴሚስተር ይማራል። መፍትሄው ግን ዘላቂ ቢሆን አይሻልም? ችግር እኮ ጊዜያዊ ነው። ቅቤና ማር እንዲህ እንደተወደደ አይቀርም። ሊሻሻል ይችላል አይደል እንዴ ተስፍሽ? የሀገራችን ወቅታዊ ሁኔታ ግን የሚያሳየው እሱን አይደለም። ቴዲ ፕሊስ ፖለቲካ አታርገው። የኑሮ ውድነቱ በዚሁ ከቀጠለ ቅቤና ማር ከገበያው ከመጥፋቱም በላይ ቅቤ ማር የሚሉ ቃላት ከቋንቋ ላይ እንደሚጠፉ ምሁራኖች መስክረዋል። እውነት? ኧረ እባክህ አባቴ ይሉት። ፕሊስ ጋይስ በእናታችሁ አሁን ዘላቂ መፍትሄ ስላልነው ነገር ማውራት ያለብን ይመስላል። መቼም ልጁ ትምህርቱን ያቋርጣናል። መፍትሄው ዘላቂ ሊሆን የሚችለው የአብዛኞቻችንን የኑሮ አቅም ያገናዘበ ሲሆን ነው። ኦራይት ሶ ሴይ ኢት። ባሌ ያለው ወንድሙ የቅንጦት አስቤዛ የሚሆኑትን ቅቤና ማር ከሚልክለት ይልቅ ማንኛውም ሰው ሊገዛው የሚችለውን ወስፋት መደለያ የሆኑትን እንደ ጎመን፣ ድንች የመሳሰሉትን ቢልክለት ይሻላል። አይ መሬት ያለ ሰው ተስፍሽ የኔ ነይ ፀሐይ። አመሰግናለሁ የኔ እህት። እግዚአብሔር ይባርክሽ። አሜን ነፍሴ። ምን ፊት እንዳዞራለህ? ኪሱስ ምላጭ አለ? አይ ምላጭ ሳይሆን ሐሳብ አለ። ልጁን አገናኘኝና ያለ ገንዘብ ከዩኒቨርሲቲ የሚያስመርቁ 10 ነጥቦች የሚለውን አስጨብጣለሁ። ቶቶ ለሚሱ ኪሱስ ከተተ አስቴር እንዳትረሳ። አስቴር ማን ሊከፍለው? አቤት እትዬ ፈለክሽ? እኔም ብለ ተስፍሽ ለምን ላብድ ያትሰጠው እና እሱ አይቸረችርልህ? በጣም ጥሩ ሐሳብ ነው። ሌላ ጊዜ እንደዛ እናደርጋለን። አስቴር አቤት። 3600 ብር አምጪ። እንዴ የምን 3600 ብር? እቁብ ትገቢያለሽ? እገባለሁ። የመጀመሪያ ጣውን ከሰጣችሁ ይገባል። ስንት እንደሆነ አውቀሽ? ስንት ነው? ስንት ነው ጋሼ? 3600 ብር እና እገባለሁ። 600 ብር አለኝ። 3000ን አንዳችሁ ተሞሉልኝና የመጀመሪያ ጣ ከሰጣችሁኝ ይገባል። አስቴር ባክሽ፣ ቁብ አይደለም ለእርዳታ የመጣ ቅቤና ማር ልትገዢ ነው። እርዳታ? ምን ነው እትዬ? በስማ እናንተም እትዬ፣ ቆይ እዚህ ሀገር ላይ ግን ስንቱ በርሃብ እያለቀ ለእርዳታ የመጣ እናንተም። አስቴር እርዳታ ቢልሽ እኮ እርዳታ አይደለም፣ እየቀለድሽ ነው። ተስፋዬ ነው ይዞት የመጣው። ማንስ ቢያመጣው? በእርግጥ አንቺ እኔ ያደግኩበትን አካባቢ አድገሻል? አላደግሽም። ገና በልጅነትሽ ለእርዳታ የመጣ ዘይትና ስንዴ ከመጋዘን ለነጋዴ እየተጫነ ጎረቤቶችሽ በረሃብ ሲያልቁ አይተሻል? አላየሽም? እንዴ አዳምጪ እንጂ አስቴር፣ ምን እንደሆነ አውቀሻል? ምኑን ነው የማዳምጠው? በአይኔ ያየሁትን ያደግኩበትን አካባቢን በደንብ ጠንቅቄ ያውቀዋለሁ። ባይሆን እናንተ ያላያችሁት አዳምጡ። እንዴ አረቢ ሺዝ ሚስቴሪየስ። እኔ ነግሬያችኋለሁ፣ አልሰማላችሁ? አስፍሽ
كبيرنا مار هسراس من تشرور تشتغل. إيه سبب تشغل متوبر نو كاريون ترانسفر أرجل لحاله. ناندالكو وان نو منور نو. زارين وده نقدر مكير. أنا سجن علوا. قل لمن. لبرونو. هاي. زارين وده نقدر مكير. يني هندم. نجوس تسفال. من هسكال. የተለየ ነገር ለማድረግ ተሞክራለህ እንጂ የተለየ አይደለም። ትዕቢተኛ ሳይሆን ደፋርም ጭምር ነው። በሐሳብ ስላልተስማማው ነገውስት ማደጋለ እንዴ? ለኔ ተላንቲ ከነገ የተሻለ እንደነበር አውቃለሁ። ማርና ቅቤ እየሸጥኩ ማር ነበር። ትላንት ዛሬ ግን እንኳን ማማር ቀርቶ መኖር ማልቻልኩ። ነገ የተሻለ ነው ብዬ ማላምን። يني وندم راسن تسفا بيس ادرغات دكتور نگي متلون زاري ينورو يالو بركاتا بادموچ يالو نگي ما اغواغواين دگمو لزي نو يول دبول كمانگدي سلوطا نو زاري تمسگبن ممارس جمر كله نگر يستكاكل بزي سيمستر يمتاستمروت اسمات نو ني لاوقبت كوقت بلا اسمات يلم موگت تودال لبل ያስተማሩ መምራ ለምን እንዳላገዙ ይገባኝ አሁን ነው አንተም በታስተምረኝ ላትረዳኝ ትችል ነበር ማለት ነው ይሆናል ምን አልባት ስድስመቶ የምሳ ከፍላል 300 የኔ ነው ላንዳን ነገር ይሆናል ብለ 1000 ብር ሰጥተኛል ይው 1300 ብር ወይ እግዚአብሔር ብድር እንኳን ነበርም አውቃለሁ ለትምርት የዝግጅት እንዳልርግ ነበር የሰጠኝ ሆነም ግን ለማማር ስለወሰንኩኝ ለምን እንደማ ተማረው ወንድሜ ገንዘቡን ከኔ በላይ ይጠቀምበታል የዘርና የማዳበሪያው ዋጋ ደግሞ ጨምሯል ስለዚህ እኔ ለትምርት ብዬ ከማባክነው እሱ ይጠቀምበት Jesus Christ ከማባክ ነው? ተምሬ ብጨርስ ራገኛለሁ? ባታገኝስ? ዴ ሰው የጤና የለውም እንዴ? ዕውቀት ጨምርበታል። የማፈራው ዕውቀት? ስራ ማስቀጥሩ ዕውቀት? ዳቦ መጠለያ የማይሆን ዕውቀት? አየጋሽ? የወንድሜ ማሳ እንደናንተ ዩኒቨርሲቲ አይደለም። ያፈራል። የዘሩበትን ያበቅላል። ያሸታል ፍሬ ይሰጣል የወንድሜ ማሳ እንደናንተ ዩኒቨርሲቲ መካን ምድረበዳ አይደለም ስለረዳኛ መሰግናለሁ ለናውን ጋሽ ወነቱን ልንገር ፈሪነ በጭራሽ ፈርቻላቅም ጀግና ያንተ ጀግነት ቀቅለህ ብለው ጀግና
ህይወትን ይጋፈጣል አይፈራም ከምታስበው በላይ ህይወትን ተጋፍጫል ዛሬ ግን ተንቦቀቦክ ፈራ ህይወት በማታቀው ነገር ያስፈራራ ዛሬ እንጠቀ ዛሬን ማንንም አይቀማኝ አይነጥቀኝ የኔ ወንድም እጅህን ሰጣሃል ዛሬ ትምርትክ ነበር ተነጠክ ስለዚህ ደቦል ሂድ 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 ሩጥ ሂድ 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 ሽሽ ራስን ስቀል ተሰማለ የምሸሽ ፈሪ ራሴን የምሰቀል ግልም አይደለም እያየሁህ እያየሁህ መሳሪያን እኮ ጣልከው ነገር ማሸነፊያ መሳሪያ ትምርት ነበር ጣልከው ስለዚህ እጅና እግርህን አቆላልፈህ ነገ ለነገ ምርኮኛውን ተጠብቀው ሂድ ሂድ ደቦል ሂድ ሂድ እንጂ ሂድ ለነገ ምርኮኛውን ተጠብቀው መማር ሳልፈልግ ቀርቼ አይደለም ነገን ያለ ትምርት እንደማላሽን ፈውቃለሁ ግን ገንዘቡ ከኔ በላይ ለወንድም ያስፈልጓል ልጆች አሉት እሱን ገንዘብ ለወንድም ላክለት እንካ ይሄንንም ጨምረ ላክለት አንተ ትምርት እስክትጨርስ ድረስ የሚያስተምር ሰው አግኝቻለሁ እውነቴን ነው አዎ ጋሺ ምን እንደምላላቅም ለራስህ ንገረው ትምርቴን ማራለሁ ነገን አሸንፋለሁ ብለህ ለራስህ ንገረው በርታ